አሁን ለምሳሌ ፖለቲካ ጀነራሊ የትላልቅ ሰዎች ነገር ነው አይደለ ተደርጎ የሚወሰደው 50 ዓመት ወር 60 ዓመት ሲሆነው የሆነ ትልቅ ሰውዬ ከሰማይ ዱብ ብሎ ፖለቲካ ማውራት የጀመረ እስኪመስል ድረስ ነው ለትላልቅ ሰዎች የሚተወው። እናንተ ዞር በሉ የትላልቅ ሰው ወሬ ውስጥ አትግቡ አይነት ነገሮች አሉ። ሶ በዚህ ረገድ አይ ቲንክ ለሴቱም ለወንዱም ደሴም ሊሆን ይችላል በመገለል ደረጃ ማለት ነው። ነገር ግን ከዛ ሲያልፍ ሴቶች ደግሞ ኖ ያንቺ ሮል ደግሞ ሌላ ነው እዚህ ውስጥ የምትሰሪያለሽ አይነት ነገሮች ደግሞ ተጨማሪ የሆኑ ሌየርድ የሆኑ እንትኖች አሉ። አጌን ደግሞ ከዛም ሪፕሬዘንቲንግ ዘ ሂጃቢ ሰው እዚህ ጋር አዘ ሂጃቢ ደግሞ ሌላ ሌየር ነው እና እኩልም አይደለም ኢትዮጵያ ውስጥ ያለንበት እንትንም ኤትኒክ ዋይዝም ብትሄጂ ካለሽበት ጥግም አንፃር ስትሄጂ because this is a big country አንድ አይደለም። ሶ ሁሉንም ስፔሲፊክሊ ታርጌት ማድረግ ሁሉንም አክኖሌጅ ማድረግ ሁሉንም ለመሰብሰብ መሞከር የተሻለ ነው ብዬ አስባለሁ። ኦኬ ሶ ቤዚክሊ አንደኛ መጀመሪያ አንደርላይ ማድረግ የምፈልገው ነገር አይ ዶንት ቲንክ በወጣቶችና ሴቶች ላይ ፎከስ ያደረገ ስትሬት ዳይሬክት ያደረገ ስራ ሰርቻለሁ ብዬ አላስብም። ነገር ግን ሱአድ አዘ ፐርሰን አሁን ያለሁበት ፖለቲካል ስፔስ የምንበላው ሚዲያ ስፔስ ላይ የገባሁት እንዴት ነው ሶሻል ሚዲያ ላይ አድቮኬሲ ኤንድ አምፕሊፋይንግ ቮይስስ ኦፍ ማይኖሪቲስ ኢምፖርታንትሊ ከዛ በመነሳት ነው አሁን ያለሁበት ስፔስ ጆይን ያደረኩት። ያንን ደግሞ ያመጣው 2020 ላይ አይ ቲንክ ጁን 29 2020 አይ ቲንክ የሀጫሉ ግድያ ከመጣ በኋላ ይመስለኛል በደንብ ራሴን ሶሻል ሚዲያ ላይ ኢንቪዚብል አድርጌ ምናምን ማውራት የጀመርኩትኝ። እስከዛ ድረስ ባለው ጊዜ I was just trying to as a person ያኔ ገና ግራጁዌት አላደረኩም ነበር ምናምን ሰከንድ ይር ተማሪ ነበርኩኝ እና I was like በቃ let me read እና let me just work on myself እንጂ ይሄ ፐብሊክሊ ወጥቼ ሚዲያ ላይ ሶሻል ሚዲያ ላይ ምናምን ብዙም እንትን የማለቱ ፍላጎት አልነበረኝም በሰዓቱ። I really believe people need to know what they're talking about መጀመሪያ but then ግን ያ incident kind of pushed me into working on some things especially organized campaigns ምናምን ነገር using the use basically social media ላይ effortlessly ነው አይደል ሁላችንም እዛ ላይ የምንውለው so let's just make something out of it በሚለው ኦርጋናይዝድ የሆኑ ካምፔኖችን ሶሻል ሚዲያ ላይ በዛ ማዘጋጀት ጀመርኩኝ and ከዛ ያው ሶሻል ሚዲያ ላይ ስትሰሪ ደግሞ አይዘልቅም አይደለ ሰውም ይደክማል አንቺም ትደክሚያለሽ። ያኔ ማምጣት የፈለግሽውንም ለውጥ አምጥተሽ ሊሆን ይችላል መፍጠር የፈለግሽውን ኢምፓክት ፈጥረሽ ሊሆን ይችላል you have to move on at some point so I moved on and joined the media space ከዛ በኋላ so ከኡቡንቱ ጋር አይ ቲንክ ከተመሰረተ ራሱ 1 አመት ከ6 ከ7 ወር አካባቢ ሆነዋል። ያው እንግዲህ እዛ ሚዲያ ላይ መጀመሪያ ኡሁሩ ባይ ዘ ፒፕል የሚባል ዶክመንተሪ ማዘጋጀት ጀመርኩኝ። ከዛ few episodes lazy at that በጣም ዶክመንተሪ ፕሮዳክሽን በጣም ብዙ ኤፈርት ይጠይቃል gathering the footage ምናምን ወደ ኋላ ብዙ የምትመለሻቸው ነገሮች አሉ so I was basically lazy so few episodes later በጣም ፓሽኔት የሆንኩበት ቶፒክ ናሽናሊዝም ነው so I used to read a lot on nationalism ያንን በማየት with a good friend and ሾው ጀመርን ትኩረት የሚባል so መጀመሪያ ስለ ናሽናሊዝም እናወራና ሌሎች ቶፒኮችንም እያነሳን እንሄዳለን በሚል ሲዝን 1 ናሽናሊዝምን እየሰራን እንገኛለን I think 6 or 7 episodes through ሄደናል ብዬ አስባለሁ። ይሄንን ስናደርግ አንደኛ ነገር ሜቢ እኔ ለወጣቶች ትልቁ እንትን ነው ብዬ የማስበው ነገር ለወጣቶችም ለሴቶችም ሞር ኢምፖርታንትሊ ለሂጃቢ ሴቶች ደግሞ ስፔሱ ላይ ኤግዚስት ማድረግ ይቻላል የሚለውን ነገር ሰክሰስፉሊ ሰርቶ ማሳየት በራሱ አይ ቲንክ ሰንስ በጣም ትልቅ ሜሴጅ ብዬ አስባለሁኝ። ስፔሲፊክሊ ላትሰሪበት ትችያለሽ ብዙ ተግዳሮቶች አሉት ያንን ተቋቁመሽ ስፔስ ውስጥ ኤግዚስት አድርገሽ ከዛ በኋላ ደግሞ እዛ ላይ ፎከስ አድርገሽ ብቻ ለመስራትም ትንሽ ይቸግራል ግን በራሱ እዛ ስፔስ ላይ ኤግዚስት ማድረጉ ሰክሰስፉል መሆኑ በራሱ ትልቅ ሜሴጅ ሰንድ ያደርጋል ብዬ አስባለሁኝና ያንን በማሰብ አንድ ሁለት ደግሞ የተሻለ ሼፕ ወይም ደግሞ የተሻለ ፐርስፔክቲቭ ኦፒኒየን ይዘው የሚመጡ ወጣቶችን የፖለቲካው አንደርስታንዲንግ ሎንግ ተርም እንዲስተካከል ምን ጉዳዮች ናቸው የኢትዮጵያን ፖለቲካ አፌክት የሚያደርጉት እንዴት እንረዳቸው የሚሉትን ነገሮች ሼፕ ለማድረግ በሚል አሁን እየሰራን ያለነውን ሾው እየሰራን ነው።
ኮሚኒቲው definitely accepting አይደለም I think we have to say this በጣም boldly ሴቶች የፖለቲካ ስፔስ ላይ ኤግዚስት ሲያደርጉ እንደ አንቺ ምን ሆነሽ ነው አታገቢም አትወልጂም እንዴ ምን ሆነሽ ነው እንደዚህ ፖለቲካ የምታወሪው ምናምን or there's that remark ቆንጆ ነበርሽ ግን ፖለቲካ ነው የምታወሪው ምናምን ምን ሆነሽ ነው ምናምን የሚባሉ ሪማርኮች አሉ not only that ፋሚሊም ሰፖርት አያደርግሽም at least close family father mother support ቢያደርግሽ ትንሽ distant family ጋር ስትሄጂ they will be so shocked እንዴ ለምን ምናምን በቃ እኮ አንቺ ተመረቅሽ አሁን የሆነ ጥሩ ስራ ካገኘሽ ስቴብል ከሆንሽ በቃ ይበቃል እኮ ምናምን ነገር ትባያለሽ እና definitely welcoming አይደለም ኮሚኒቲው ከዛ ደግሞ ሌየርድ የሆነ ማንነት ሲኖርሽ አንደኛ ኤትኒክሊም ብዙ ቻሌንጆች አሉ ግን ኤትኒክሊ ቻሌንጆች አሉ ብለሽ ደግሞ ኤትኒክሊ አንድ ሳይድ ይዘሽ ከአንድ ሳይድ ጋር በምትሰሪበት ሁኔታ ውስጥ ደግሞ ሂጃቢ መሆንሽ ሴት መሆንሽ ደግሞ ሌላ የሆነ አቢዩዝ ወይም ደግሞ መገለል ይዞብሽ ይመጣል still the same understanding of the political space ቢኖርሽ እና እነሱ የሚፈልጉትን ሀሳብ እንኳን ብታንጸማርቂ as a woman and again as a hijabi women ራሳቸውን ችለው የሚመጡ ሌየርድ የሆኑ እንትኖች አሉ መገፋቶች አሉና it's I think በጣም difficult ግን I think we will stand it ምንም ማለት አይደለም ወይ ዲያረክሽን ያለሽ ነገር ነውና በጣም ብዙ ሴቶችን ባንቺ ኢንስፓየርድ እንደሚሆኑ እርግጠኛ ነኝ hopefully ያ ግን ምናልባት የብሔር ማንነትንም ስለጨመርሹ እሱንም አንድ ላይ አድርገን ብንዳስሰው ያ ወጣቶች ስንል ወይም ወጣት ሴቶች ስንል አዲስ አበባ ብቻ ያለች ሴት አይደለችም ወጣት ወይም ደግሞ ኢትዮጵያ ውስጥም ከተማ ብቻ አይደለም ፎከስ ማድረግ ያለብንና ይሄ የብሔር ማንነት ጥያቄና የወጣት ሴቶችን ጥያቄ እንዴት ታይዋለሽ እንዴት ነው የጀንደር ጥያቄ ወይም የስርዓተ ጾታ ጥያቄዎች በእነዚህ የብሔር ጥያቄዎች ኢትዮጵያ ውስጥ ተሸፍኗል ብለሽ ታስቢያለሽ ወይስ ተሰሚት ምን ይመስላል እዚህ ላይ ያለሽ I think በጣም ተሸፍነዋል እንዳልኩሽ ነው እንደዚህ ነገሮች በብሔር ማንነት የሚነሱ ጥያቄዎችን ለመመለስ አንድ ስፔስ ውስጥ ቁጭ ብለሽ በመተነጋገሪበት ሰዓት ራሱ የሴቶች ጥያቄ ይደርሳል like we will get to that keep prepping on it ለአሁኑ ግን ይደርሳል ቀስ ብለን እንደርስበታለን የሚል እይታ አለ I don't remember በምን ኢንሲደንት እንደሆነ I think I wrote about this ቅርብ ጊዜ ራሱ እና I don't think I remember her name right now ምክንያቱም I have a bad memory ግን ይሄንን ጉዳይ specifically nationalism እና feminism እና አያይዛ የምትጽፍ በጣም ቆንጆ ጸሐፊ አለች I think I will maybe text you and you can attach this exactly but she's very amazing so I liked the way she expressed it እና ቅርብ ጊዜ በሆነ ኢንሲደንት አንስቼ I wrote about it I remember እና የብሔር ጥያቄዎችን የሚያነሱ ሰዎች because I am in that too as well ግን እዛ ውስጥ ኤግዚስት ስታደርጊ as a ሴት ደግሞ አንቺ ልታነሻቸው የምትችያቸውን ጥያቄዎች ሊሚት ለማድረግ መሞከር አለ basically when you're a woman and a hijabi at the same time internally externally ነው ማለት ነው ፋይት የምታደርጊው when you're in this political space or whatever so I guess it's very difficult and now definitely ወደ ሳይድ ይተዋል I think ያው ሚዲያው ላይ ድምጽ ለማፈን የሚደረግ ጥረት ያው ሰው ሼም ሊያደርግሽ ይሞክራል ፐብሊኩ especially የሆነ at some point message requestation check ስታደርጊ የምታገኛቸው load of insults ሊኖሩ ይችላሉ ኢግኖር አድርገሽ ታልፊያለሽ because አሁን እኛ I think ubuntu generally የምንሰራው የትኛውንም ማይኖሪቲ ድምጽ አምፕሊፋይ ለማድረግ ነው ያ ሲሆን ደግሞ ስትጣጪ ከዛ ማይኖሪቲ ግሩፕ ተውጣጣሽ አንቺ ራስሽ ያን ሪፕሬዘንት አድርገሽ እዛ ጋር ስትቀመጪ because no one else can do it better እኔ እዛ ጋር ቁጭ ብዬ ራሴ ባወራ ይሻላል አንድ ወንድ ቁጭ ብሎ ሴቶች መብት እንደዚህ ሴቶች እንደዚህ ሆነዋል ከሚል ወይ ራሴ አወራዋለሁ ወይ ደግሞ ራሴ እዛ ስፔስ ውስጥ ተገኝቼ መስራት ያለብኝን ነገር ሰርቼ ሌሎችን ኢንስፓየር አደርጋለሁ so basically አሉ በገፋቶች ይኖራሉ ሳይለንስ ለማድረግ የሚሞክር ሰው ይኖራል I think coming out strong is the most important thing ብዬ አስባለሁ definitely የሚለይ ነገር አለው መመሳሰልም አለበት ብዬ አላስብም የተወሰነ ፖይንት ላይ ኢንተርሴክት ሊያደርግ ይችላል ያንን አክኖሌጅ እናደርጋለን በአሁን ለምሳሌ
ፖለቲካ ጀነራሊ የትላልቅ ሰዎች ነገር ነው አይደለ ተደርጎ የሚወሰደው 50 ዓመት ወር 60 ዓመት ሲሆነው የሆነ ትልቅ ሰውዬ ከሰማይ ዱብ ብሎ ፖለቲካ ማውራት የጀመረ እስኪመስል ድረስ ነው ለትላልቅ ሰዎች የሚተወው። እናንተ ዞር በሉ የትላልቅ ሰው ወሬ ውስጥ አትግቡ አይነት ነገሮች አሉ። ሶ በዚህ ረገድ አይ ቲንክ ለሴቱም ለወንድም ደሴም ሊሆን ይችላል በመገለል ደረጃ ማለት ነው። ነገር ግን ከዛ ሲያልፍ ሴቶች ደግሞ ኖ ያንቺ ሮል ደግሞ ሌላ ነው እዚህ ውስጥ የምትሰሪያለሽ አይነት ነገሮች ደግሞ ተጨማሪ የሆኑ ሌየርድ የሆኑ እንትኖች አሉ። አጌን ደግሞ ከዛም ሪፕሬዘንቲንግ ዘ ሂጃቢ ሰው እዚህ ጋር አዘ ሂጃቢ ደግሞ ሌላ ሌየር ነው እና እኩልም አይደለም ኢትዮጵያ ውስጥ ያለንበት እንትንም ኤትኒክ ዋይዝም ብትሄጂ ካለሽበት ጥግም አንጻር ስትሄጂ ቢካዝ ዚስ ኢዝ አ ቢግ ካንትሪ አንድ አይደለም። ሶ ሁሉንም ስፔሲፊክሊ ታርጌት ማድረግ ሁሉንም አክኖሌጅ ማድረግ ሁሉንም ለመሰብሰብ መሞከር የተሻለ ነው ብዬ አስባለሁኝ እና አይ ዶንት ቲንክ ኢትስ ዌል ሪፕሬዘንትድ መሆን ያለበት ግን እንደዛ ነው ብዬ አምናለሁ። ኦፍኮርስ ግን ምናልባት አቃለው ሰፊ ጥያቄ ነው ይሄ የሚሆነው ግን ሪፕሬዘንት እንዳልተደረገ ሁላችንም አግሪ የምናደርግበት ነገር ነው። ግን ምናልባት የወጣት ሴቶች ጥያቄ በኢትዮጵያ ውስጥ በቃ ሜን የምትዩ ምን ይመስልሻል? ወይም ደግሞ የወጣቶች ጥያቄ የምትዩ ከዛ ደግሞ በብሔር ምናልባት አንቺ አንደርስታንድ አደርገዋለሁ ወይም ስለዛ ነገር አንብቤያለሁ ብለሽ የምታስቢው ብሔር ጥያቄ ምን ይመስላል? ከዛ ደግሞ እንደ ሂጃቢ ወመን ደግሞ ምን ይመስላሉ? እነዚህ ጥያቄዎች እንዴት ነው አንደርስታንድ እንድናደርገው ማለት ነው እንዴት ሊለያዩ እንደሚችሉ So this is a bit difficult ግን ሼፕ ለማድረግ ያክል ሴቶች አሁን ቤዚክሊ እኔ የማስበው የራሳቸውን ቾይስ በራሳቸው የመምረጥ ጥያቄ አላቸው ብዬ አስባለሁ። ኢትዮጵያ ውስጥ ያሉ ሴቶች ብዙ ጊዜ the society tells you what to do እና ሶሳይቲው የሚሰጥሽ ሮል አለ። ያንን ዲሳይድድ የሆነ ሮል ትተው የራሳቸውን ኦፒኒየን የራሳቸውን ቾይስ ሜክ የሚያደርጉበት ኢንቫይሮንመንት መፈጠር አለበት ብዬ አምናለሁ። I think this is the most important one for me. ከዛ በተረፈ ወጣቶች በኢትዮጵያ ሊኖራቸው የሚችላቸው ጥያቄ honestly I have no idea because አንዳንድ ጊዜ ስታዩ ራሳቸውን ራሱ አንዳንድ ጊዜ ሆን ብለው ነው እንደሚያገሉት እስክትይ ድረስ ነው ያለው እንትን because አሁን I'm not sure ያለው ናሽናል ኮንሰንሰስ ላይ ወይም ደግሞ የናሽናል ዲያሎጉን ጉዳይ ምን ያህል ወጣቶች ያውቃሉ የሚለውን ራሱ I'm not sure ሰው ራስሽን ፈልገሽ ሳይድ ላይን የምታደርጊባቸው ሁኔታዎች አሉ። I know እንትን ምንድን ነው የሚባለው መገለሉ ጭቆናው አቢዩዙ ምናምን እየበዛ ሲሄድ አንቺ ራስሽ አክኖሌጅ ሳታረጊው ሰብኮንሽስሊ ራስሽ ላይ የምታረጋቸው ነገሮች እንዳሉ ይገባኛል። ግን አንዳንድ ጊዜ ራስሽ ፑሽ አድርገሽ መውጣት ያለብሽ ነገሮች ደግሞ አሉ። ሶ ካለው ነገር እንትን I'm not sure ወጣቶች ጥያቄ ምን ሊሆን እንደሚችል ግን ኤፈርቱም የለም። አሁን ሴቶች ላይ ብዙ ጊዜ አብዛኞቹ ሴቶች እንደዚህ ነው እኔ ይሄንን ነው ማድረግ የምፈልገው የሚሉ ሴቶች እየመጡ ነው አይደለ? ሶ አይ ቲንክ ወጣቱ ግን ሳይድላይንድ መሆኑን ራሱ አላመነም ገና እና ምንም ኤፈርት ሜክ እያደረገ አይደለም። I'm not sure ሊኖር የሚችለው ጥያቄ ምን እንደሆነ በያ አዘ ሂጃቢ ውመን ግን እኔ ሌላ ሼፕ የተደረገ ጥያቄ አለ ብዬ የማምነው ስፔሱ ላይ የሚሰጠን ቦታ ትክክለኛ አይደለም ብዬ አስባለሁ completely. I'm not sure how many medias, government የሆኑ private medias are open to hiring a hijabi journalist. Because I personally have heard of experiences, especially government medias, በእንትን ላይ ነው የምትወድቂው ገና ስትገቢ okay this is what you're going to wear yes and then you have to go you know እና እንደዚህ አይነት ነገሮች አሉ it's not welcoming at all. እና ደግሞ representation እና inclusion የሚለያያል አይደለ? so include ሊያደርጉሽ ይችላሉ at some point ግን are you really representing the hijabis or the women or the young people that you're claiming to represent in that spot you're sitting? እሱ ራሱ ሌላ ኢምፖርታንት ነገር ነው ደግሞ so ሴቶች especially hijabi ሴቶች again are very sidelined from many sectors in Ethiopia. I think Ethiopian Airlines በጣም ብዙ ጊዜ ይነሳል. Same goes for medias, the government የሚሆኑ private medias ብዙ ጊዜ they're not open to hiring hijabi women. ከዛም አልፎ ግን ደግሞ specifically political ሲሆን ደግሞ I think ለሁሉም ሴቶች እኩል ነው ብዬ አስባለሁ. Medias generally are obsessed with physical appearance of women
በሚቀጥሩበት ሰዓት ማለት ነው። if you are going to be hired with your physical appearance, they want your beauty, not your brains ማለት ነው. So there's no way you're going to be talking about politics. So እነዚህ ነገሮች መታረም አለባቸው ብዬ አስባለሁ. if I'm making sense. I feel like I don't. በጣም ብዙ ነገር ይሆናል ያለኝ እዚህ ጋር okay ዲፋይን ለማድረግ ያህል on the same page እንድንሆን ከሚሰማንም ሰው ጋር ኢንክሉድድ መሆንና ሪፕሬዘንትድ መሆን ላንቺ ያለው ዲፈረንስ ምንድነው? በተለይ ጊዜ ወጣቶችን እናሳትፋለን ይባላል፣ ሴቶችን በቃ ብዙ ነገር እንሰማለን፣ ግን ልዩነቱ ምንድነው ባንቺ? I think አሁን I think ጥያቄያችን ውስጥ ስላለ it's highly politicized በዚህ ሰዓት ሰዎችን or ሴቶችን ወጣቶችን ኢንክሉድ እናደርጋለን የሚለው ነገር it's just for numbers average ይሄን ያህል ሴቶች እኮ አሁን እኮ 50% አለን እኛ ውስጣችን political parties ገዢው መንግስትም ሊሆን ይችላል ኢንክሉድ እናደርጋለን የሚለውን in terms of average ብቻ ለማሟላት inclusion ይኖራል representation ግን actually representing the women and the young people out there is not something ገና የተነካ ነገርም ነው ብዬ አላስብም I think ይሄንን በትክክል ለኤግዛምፕል ሆኖ ሊያሳይ የሚችል ነገር ብዬ የማስበው እኔ ያው ጦርነት ላይ ነበር I guess ሰሜን ኢትዮጵያ ላይ ጦርነት ነበረ so weaponized rape was happening እና በሰዓቱ ኢንተርናሽናል ሚዲያዎች ዘግበዋል ያው some people with ደህና ህሊና also have spoke out against it ግን በጣም disappointing የነበረው ለኔ ምንድነው በሰዓቱ ገቨርንመንት ቦዲ ውስጥ የሚሰሩ ትላልቅ የስልጣን እርከን ላይ ያሉ ሴቶች ብዙ ሴቶች ነበሩ I think ብዙ መባል ይችል ነበር በሰዓቱ ሴቶች እንደዚህ እየሆኑ ነው ምን እናድርግ ምን መደረግ አለበት how can we stop this or how can we assist them act at least ይሄ መነሳት ነበረበትና አንዳንዶቹ completely ignore ሲያደርጉ ሌሎቹ ደግሞ ጋዝላይት ሲያደርጉ ነበርና it was very disappointing for me so I think ይሄ inclusion እና representationን በትክክል ያሳየናል ብዬ አስባለሁ እነዛ ሴቶች እዛ ጋር አሉ they're included for some political agenda of the government or the political party they're in ግን they're not actually representing the women represent ቢያደርጉ ኖሮ እዛ ጋር ተገደው ሲደፈሩ የነበሩ ሴቶች ለነሱ መናገር መቻል ነበረባቸው ብዬ አስባለሁ so ይሄ በጣም ክሊር አድርጎ ያሳያል ብዬ አስባለሁ so I think ወጣቶች ቅድም አንስተናል አይደለ ከፖለቲካው completely ወይ ይገለላሉ ወይም ደግሞ I think ከቅርብ ጊዜ ወዲህ ደግሞ ወጣቶች ምንም decision make ማድረግ በማይችሉበት ምንም መለወጥ በማይችሉበት ሁኔታ ኢትዮጵያ ውስጥ ባለው ፖለቲካል ስፔስ ውስጥ በህይወት ዋጋ እየከፈሉ ያለበት ሁኔታ ነው ያለው which is very disappointing decision make አድርገው መቀየር የሚችሉት ነገር የለም I know ይሄንን አልፈልግም ብለው ከውስጡ መቅረት አይችሉም ግን still በህይወታቸው ዋጋ ይከፍላሉ which is very sad ከዛ ባለፈ long term and short term ያው long term I think political space ላይ ወጣቶች በህይወታቸው ዋጋ ከመክፈልና ከመገለል ውጪ ሌላ አስተዋጽኦ ማበርከት እንዳይችሉ አድርጎ እንዳይሰማቸው እኔ ስጋት አለኝ በራሴ አይኛም ማን ይሰማናል እኮ በቃ ሲፈልጉ ብቻ እየወሰዱ እንናል አይነት ነገር ብቻ ሆኖ እንዳይቀር እኔ ስጋት አለኝ ፐርሰናሊ ሾርት ተርም ደግሞ እንደምናየው ፋሚሊ የሄዶ ያልተመለሰ አለ ወጣቶች ብዙ ናቸው ህይወታቸው ያለፈ ወጣቶች ለፋሚሊ ትልቅ ሀዘን ጥሎ ያልፋል ከትምህርት ገበታቸው ላይ የሚስተጓጎሉ ብዙ አሉ so እነዚህ ነገሮች አሉ ግን ያው ስቲል በጦርነቱ ውስጥ ስለሆነ ያለ ነው ለኔ ብዙ ጊዜ ስጋት የሚሆንብኝ ነገር አለ I think የዛሬ አመት አካባቢም I specifically produced a short documentary specified for this so weaponized rape highly weaponized rape በሚኖርበት ሰዓት ያው ሴቶች ኮንሲቭ ያደርጋሉ አይደለ ልጅ ኮንሲቭ ይደረጋል በዛ ሰዓት ሜዲካል አቴንሽን አልነበረም ሳይኮሎጂካል አሲስታንስ አላገኙም ፊዚካል ሜዲካል አቴንሽን አላገኙም በዚህ ሁኔታ ውስጥ ሊወለዱ የሚችሉ ልጆች ፊዚካሊ የተጎዱ ልጆች ሊሆኑ ይችላሉ ከዛ ሶሳይቲ ውስጥ በኋላ ላይ እነዚህ ልጆች አድገው ሲቀላቀሉ ምን አይነት እንትን ነው የሚኖረው ምን አይነት እይታ ነው የሚኖረው አክሰፕት ያደርጋቸዋል ወይስ ነው እናንተ እኮ እንደዚህ የተወለዳችሁ እንደዚህ የጥላቻ ልጆች ናችሁ እንደዚህ ናችሁ በዚህ ጊዜ እናታችሁ እንዲሆነ የሆነ ኢምፓክት ጥሎ እንዳያልፍ እፈራለሁኝና I think በጣም ኢንስፓየር የሚያደርገኝ የቦስኒያ ዋር ታሪክ ነው
ከዛ በዌፐናይዝድ ሬፕ ምክንያት ከቦስኒያን እናቶቻቸው የተወለዱ ህጻናት አሁን ላይ አድገው they have an institution because በጣም ሲስተሚክ የሆነ መገለል ስለሚደርስባቸው በሶሳይቲውም በገቨርንመንት ኢንቲቲስ ኦር whatever ሁሉም ውስጥ የሚገጥማቸው መገለል ስላለ ያንን ለመመከት ብለው ያቋቋሙት ኦርጋናይዜሽን አላቸው እና which is very inspiring እና እነዚህ ልጆች አድገው እዛ እስኪደርሱ እንጠብቃለን or are we gonna give them the right assistance they need የሚለው ነገር ለእኔ በጣም it's mind boggling ብዙ ጊዜ ይህንንም ማሰብ አለብን ብዬ አስባለሁ ስፔሲፊክሊ ሬፕ ከደረሰባቸው ሴቶች ጋር አንጻር የሚነሳ ነገር እኔ እስካሁን አልሰማሁኝም ግን ብዙ መነሳት አለበት ብዬ አስባለሁ ተስፋ የሚሰጡ ነገሮች አሉ ብዬ አስባለሁኝ አሁን ላይ በጣም አናፖሎጂቲክሊ ማድረግ የሚፈልጉትን ወይም ኤግዚስት ማድረግ የሚፈልጉበት ስፔስ ላይ ኤግዚስት እያደረጉ ያሉ ስፔሻሊ ሴቶች አሉ which I'm very proud of እና በዚህ ከቀጠልን I guess we can inspire በጣም ብዙ ሴቶችን ኢንስፓየር ማድረግ እንችላለን ብዬ አምናለሁኝ and basically እኔ maybe ተስፋ መስሎ የሚታየኝ whatever political parties ሊሆኑ ይችላሉ የመንግስት አካላትም ሊሆኑ ይችላሉ ስለ ኢንክሉዥን ስናወራ please let's talk about also representation የኛን አጀንዳ የሚያስፈጽምልንን ሰው ብቻ ታርጌት ከማድረግ ይልቅ ይሄ ለፐብሊኩ እውነተኛ ሪፕሬዘንቴሽን ለመስጠት የሚሰራ የሴቶችን ህይወት ለማሻሻል የምትሰራ ሴት ሪፕሬዘንት አድርጋ በትክክል እኔ እኮ እዛ ቦታ ላይ ነበርኩኝ ብላ ፊል የምታደርግ አይነት ሴትን ወደ ፖለቲካል ስፔሱ ማምጣት ላይ ቢሰሩ በጣም መልካም ነው ብዬ አስባለሁኝ ምክንያቱም what is the point of joining a political party እና becoming የሴቶችና የህፃናት ጉዳይ ኃላፊ ማለት it does not make sense እኔ እምቢ ብዬ ነው ሮጬ የማመጣው እነዛ ምባል not that I have a political party join የማድረግ ኢንትረስት ግን ጆይን አድርጌ የሴቶችና የህፃናት ጉዳይ ኃላፊ ቢሉኝ ሮጬ ያመልጣለሁኝ እና እንደዚህ አይነት ነገሮችን ብናስብበት ማለት በቃ let's talk about በጣም capable የሆኑ ሴቶች አሉ in whatever field they studied whatever experience they have በጣም capable የሆኑ ሴቶች አሉና እነሱን meaningful የሆነ representation in the space they're going to exist plus ደግሞ let them be able to represent the women out there also because inspiration ይፈልጋሉ assistance ይፈልጋሉ ሴቶች it's not an easy world for women እና let's also talk about representation when we talk about inclusion for the sake of this amount of women are included ሚለውን ከማውራት አልፈን ስለ meaningful representationም ብናወራ I think ተስፋ ሰጪ ነው ብዬ አስባለሁ በትክክል ይሄ ግን የማን የስራ ድርሻ ነው ብለሽ ታስቢያለሽ ያው እኛም ማለት አለብን እነሱ ደግሞ ትንሽ ቆም ብለው ማሰብ አለባቸው they need to think about it because እስከመቼ በዚህ ትቀጥያለሽ ሁሉ ጊዜ እንደ ፓፔት ኮንትሮል የምታረጊውን ሰው ማምጣት ይሻላል ወይስ ኬፓብል የሆኑ ሴቶችን አምጥተሽ እኮ በጣም ማግኒፊሰንት የሆኑ ቼንጆችን ማምጣት ትችያለሽ እና እነሱም ትንሽ ቆም ብለው ማሰብ አለባቸው እኛ ደግሞ የሴቶችና የህፃናት ጉዳይ ኃላፊ ብቻ መሆን አንፈልግም ብለን መናገር አለብን መጠየቅ አለብን እኛም የራሳችን of course መጠየቅ አለብን የአባት ቁጣ ሜቢ አሁን አጅሪት እንደዚህ ጀመር ሜቢ የአባት ቁጣ ሊሆን ይችላል ግን ቤዚክሊ ወድጄዋለሁ ኔሚንጉን ሆነስሊ ግን ያው እኔ first thing that popped out to my mind እሱ ነው ቢሆንም ግን I think it's ቆንጆ because አምናለሁኝ ኔጌቲቭ የሆኑ ሪማርኮችን ወስዶ ወደ ፖዚቲቭ መቀየር በጣም ኢምፖርታንት ነው አንዳንድ ጊዜ ሰዎች የሚናገሩትንም ማሳጣት ያስፈልጋልና እንደዛ መቀማት መቻላችሁ ጥሩ ሆኖ እኔ ግን የአባቴ ቁጣ ነው የመጣብኝ አብዛኛውን ጊዜ የሆነ ሴቶች ከሆነ ኖርም ነው ተብሎ ኖርማል ነው ተብሎ ከሚታሰበው ነገር ሲያፈነግጡ ነው አጅሪት የሚባለው እንደዛ ነው ግን ማፈንገጥ ደግሞ ሲባል ትክክል የሚሆነ ነገር ሊሆን ይችላል ለማህበረሰቡ ግን እንደ ትክክል ያልሆነ ነገር የሚወሰድ ለዛ ልክ እንዳልሽው እኔ ብላ ማድረግ ሜቢ አንድ የሆነች ዲፋይንት ሴትን ሪፕሬዘንት ያደርጋል ኤግዛክትሊ ስለሱ ካወራን
የሴቶች ሮል ምን አለ መሰለሽ ገዳ ሲስተም ውስጥ ሴቶች የራሳቸው የሆነ ሮል አላቸው which is called ሲንቄ በራሱ ማለት ነው so ሲንቄ is basically they're very powerful ሲንቄ የሚባለው እንትኑ ነው ዱላው ሜቢ yes ከአርሲ ካልቸራል ልብስ ጋር የሚለበሰው ስትለብሺ የምትይዡ አንድ ያገባች ሴት የምትይዘው አክቹሊ ሲንቄ የሚሰጥሽ ቤዚክሊ ስታገቢ የሰርግሽ ቀን እናትሽ ናት የምትሰጥሽ እና very significant እንትን ከዛ ጋር ተያይዞ በገዳ ሲስተሙ ስር የሚደራጁ ሀደ ሲንቄ የሚባሉ ሴቶች አሉ አይታችሁ ከሆነ ኦፕኒንግ ሴሬሞኒስ ላይ ምናምን የሃይማኖት አባቶች አባገዳዎች ምናምን ነገር ሲመርቁ ሴቶችም ይመርቃሉ እና ሀደ ሲንቄዎች they have a very significant role በኦሮሞ ኮሚኒቲ ውስጥ እንግዲህ በፊት ገዳ ሲስተም በነበረ ጊዜ ማለት ነው so እንደውም I think they're more powerful than the men ብዬ አስባለሁ and I'm very passionate about ሲንቄ እና ይሄ ሴቶች ለምሳሌ ባሎቻቸው አቢዩዝ በሚያደርጓቸው ሰዓት የሆነ ራሳቸው የሚያሰሙት ድምጽ አለ ከዛ ሀደ ሲንቄዎች እንዳለ እየዘፈኑ ይመጣሉ it actually has a song እና እየዘፈኑ ይመጣሉ ከዛ ያንን መተው ባልየው literally ሚስቱን አቢዩዝ እያደረገ ከነበረ እነሱን ካየ it stops immediately እና በቃ ይቅርታ አይነት ነገር ውስጥ ነው የሚገባው እና women are actually very powerful in the Oromo society ብዬ አስባለሁኝ እና እኔም ቤዚክሊ ከጠየቅሽኝ እንዴት ኢንተርሴክት ማድረግ አለባቸው ካልሽኝ women's questions can be answered in the in the ገዳ system ብዬ አስባለሁኝ so restore the ሲንቄ order ከሱ ጋር ያይዚ ደግሞ ያለኝ ጥያቄ ምንድነው አሁን እንዳልሽው ሲያገቡ ነው አይደል ይሄ ስልጣን የሚሰጣቸው እና አብዛኛውን ጊዜም ወጣት ሴቶች የሚሰጣቸው ፓወር ዝቅተኛ የሆነበት ምክንያት የሴቶች ፓወር የሚመጣው ሲያገቡ ሲወልዱ ይሄ እንትን እያሉ ሲሄዱ ነው አይደል በምን ያህል ወንድ በህይወታቸው ውስጥ አለ የሚለው ነገርና ምን ያህል ቤተሰብ የመምራት አቅም አላቸው የሚለው ነገር ነው ለዛ ይሄ የስንቄ ፕሮሰስ እንዴት ታይዋለሽ ከወጣት ሴቶች ጋር በተያያዘ ካላገቡ ሴቶች ጋር በተያያዘ ካንቺ ጋር በተያያዘ yeah and I think you're actually very right እና የተወሰኑ ሞዲፊኬሽኖች መደረግ ሊኖርባቸው ይችላል ግን basically ምናምን አለው መሰለሽ አንድን ሶሳይቲ ለሱ በጣም ኢንዲጂኒየስ በሆነ በጣም ከሱ ባህል ባልወጣ ወይም ደግሞ ለሱ በጣም ሌላ ወርልድ ውስጥ የገባ እስኪመስለው ድረስ ባለ ነገር ሳይሆን ራሱ በሚያውቀው ነገር እንደሚባለው ሞዲፋይ ማድረግ ያለብሽን ነገር ሞዲፋይ ያደረግሽ ብትሰጩ በጣም የተሻለ ነው ብዬ አምናለሁኝና definitely modifications መኖር አለባቸው እኔ አሁን የአርሲ ልብስ ከለበስኩኝ I would also love to hold the ሲንቄ but I'm not married እና እንደዚህ አይነት ነገሮች አሉ ሰው እሱን እንደኛ አይነቶቹ ትንሽ ዲፋይ ያደረግን እናመጣዋለን ግን basically speaking to people ሊገባቸው በሚችል አይነት እንትን መልካም ነው ብዬ አስባለሁኝና rather than expecting radical feminism ሲንቄ ኦርደሩ ላይ የተወሰኑ ሞዲፊኬሽኖችን አድርጎ ኦሮሞ women ጋር ኮሚኒኬት ለማድረግ መሞከር I think will make the process a little bit easier ብዬ አስባለሁ በጣም ነው የምናመሰግነው ፈቃደኛ ስለሆንሽ ለዚህ ቃለ መጠይቅ Thank you so much for having me it's an honor and I love the work you do